የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነትና ህብረት ከዘላለም እስከ ዘላለም ከእናንተ ጋር ይሁን። ጃለሊ ዋቀዮ አያኒ ዋቀዮ እንደ ጌሰን ወጅን ሀተው የእግዚአብሔር ስም የተመሰገነ ይሁን። መቃን ዋቀዮ ከኔ በመያተው ሳምንቱ ጠብቆን ተርበኖተን ወይጌ ለዚህ ላደረሰን ሰራኑ ገ ለአምላካችን ለእግዚአብሔር ዋቀዮ ኬኛ ፊ ስሙ ለዘላለም የከበረ ይሁን። መቃን ሰበረበራ ነው ይብ ኢየሱስ ክርስቶስ ትናንትና ዛሬ ኢየሱስ ክርስቶስ ከሌሳ ድረስ ለዘላለም ያው ነው። ምበረበራት ስሙ ስሙ አይለወጥም። መቃንሳን ጅጅሮ ከስሞች የሚበልጥ ስም ያለው የኢየሱስ ስም ብቻ ነው። መቃ መቃረጫ አሉ መቃ ኢየሱስ ድዋ ድንቅ ስም ያለው ኢየሱስ ብቻ ነው። መቃ ድንቅ ሲሳን ኢየሱስ ድዋ ክብር ለእግዚአብሔር ይሁን። ባቀይ ብልጥና ተው። ስለዚህ ይህንን ድንቅ ስም ለመጥራት ከናፊስ መቃ ድንቅ ሲሳ ከነ ዋሙዳ በዚህ አናፍርም። ከናፊኒ እትን ለያን የኢየሱስ ስም ድንቅ ስም ነው። መቃን ኢየሱስ ድንቅ ይላ መጽሐፍ ምሳሌ ላይ ስናገር መጽሐፍ ፈቀኛ ረት ይሮዱበት የእግዚአብሔር ስም የጸና ግንብ ነው ይላል። መቃን ዋቀዮ ግንብ ይጀባራ ይላል። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ነምን ቀጂ ላንገርሳት ቢግ ይወል ቁልጀራ ይላል። የእግዚአብሔር ስም መቃን ዋቀዮ ከግንቦች ሁሉ በላይ ግንቢ ግንቢ ወሊጣ ጽኑ ነው ጀባል። ክብር ለእግዚአብሔር ይሁን። ዋቀዮ ፈልና ታ ስለዚህ ወገኖቼ ዛሬ እግዚአብሔር እንድናገረን አራ ቦሎተኮ ዋቀዮ ከነትዱበት ቲቪ መጸለይ ያስፈልጋል። ከራችሁትን ወርባችሁ ብዙ ጊዜ ምን ያስፈልጋል? ትኩረት ያስፈልጋል። የሮባዬ ዳፊ ኢላል ቸረት ገኝም ባባ አቴንሽን ላለ ያረት ገኝም ባባ ትኩረት ኢላልቸት ገኝም ለህይወታችን ትኩረት መስጠት አለብን። ጅሬኛ ከኛ ተቢ ኢላልቸት ገኝም ለምድራዊ ነገሮች ዋንተ በየላፋ ትኩረት እንደምንሰጥ አቁም ኢላልቸት ገኝም ለመንፈሳዊ ነገርም ትኩረት መስጠት ያስፈልጋል። ዋንተ ታፉረት ሰከስ ማይላልቸት ገኝም ቀም ለስጋ እንደሚያስፈልግ ፎን ኬኛ ፈክ ወርባች ለመንፈስም መንፈሳዊ ምግብ ያስፈልጋል። ኛቴ አፍራሲን በርባች ምግብ ለመኖር እንደሚያስፈልግ ኛኔ ጅሬኛ ፈክ በርባች ዙ ለስጋይ ነገር እንደሚያስፈልግ ፎን ኬኛ ፈክ በርባች ለመንፈሳዊ ነገራችን ደግሞ እግዚአብሔር ቃል ያስፈልገናል። አፍራከኛ ሞድ ቢዋቀ ይሁን በርባች እለት እለት ወያ ወያት በመንፈስ መሞላት ያስፈልጋል። አፍራን ጉተሞን በርባች እለት እለት የእግዚአብሔርን ቃል መምላት ያስፈልጋል። የሮይሮቴ ድቢዋቀኝ ጉተሙን በባትሳል እለት እለት ጉልበታችን በእግዚአብሔር ቃል መታደስ ያስፈልጋል። የሮይሮቴ ኡምኒኬኛ ዋቀዮን አሪፋም ቃል ስለዚህ ማስተዋል ያስፈልጋል። ከናፊ ዋናቱን በባትሳ መጽሐፍ ምሳሌ ላይ ስናገር መጽሐፍ ፈቀኛ ረት የሮዱበት ጥንቃቄ ጠብቃላል። ኤገኒ ሲገ ኤገቹ ሲገ ማስተዋልም ይጋርዳል። ወበናኒም ሲጎልቃል ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍና ጠው ስለዚህ ከናፍስ እግዚአብሔር እንድናገረን ዋቀዮ ከንትሪበት እንጸልያለን። የገባችሁ እግዚአብሔር ባርካችሁ የወርሴን ተዋቀዮ ስናይ እግዚአብሔር ጸጋ ይብዛላችሁ። አያን ዋቀዮ ስንገባለ በትኩረት እግዚአብሔርን ቃል ኢላቸት ከን ባል እግዚአብሔር በሰጠን ዘመን በረው የሮዋቀዮ ነው እግዚአብሔር በሰጠን ጊዜ የሮዋቀዮ ነው ፍቅር በደላችን እንጠቀም ጠራከኝ ትባይ ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍና ጠው የመዳን ጊዜ ዛሬ አሁን ነው። ውያን ፈይና የተወደደ ሰዓት አሁን ነው። የሮንጃለት ምፈተመ ከዚህ በኋላ ምን እንደሆነ አናውቅም። ከነቦደ ዋን ተውቤ መጽሐፍ ምሳሌ ራሱ ስናገር መጫፈ ብገኛለ ትልል የውሉበቱም ቀን የሚያመጣውን ምን እንደሆነ አታውቅም እና የርች ዋን ተፊል ዋን እንዴት ነ ነገ በሚሆነው አትመካ ይላል። ዋን ቦርተው ትፍጀት እንጀል ስለዚህ ዛሬ እድላችን ካልተጠቀም ከናፊስ ጨራገኘት ዮን ፈየደም የተሻለ እድል ያጋጥመናል ብለን ከረከን ጫሉትን ከተዘናጋን ወርገ ተጀነ ዮደገነ በመንፈሳዊ ሞኝነት ነው። አፉራት ጎማ ሁሉ ጊዜ የተሻለ ያጋጣሚ ላይ ነው ይችላል የሮንድማ ዋንት ፎያን ነው ሙደቹ ሊሱዳንታ ስለዚህ በድላችን እንጠቀም ማለት ነው። ተጨራገኝ ትንፈይራናችሁ። አዎ ብዙ ጊዜ ያዙት ወርቅ እንደመዳብ ነው ይላል። ሮቃባ ሮባዬ ወርቄ ነርቃቀበን ያከስቢላቲ ይላል። አዎ ብዙ ጊዜ አናስተውልም ሜሮባይ ነው። ስለዚህ እግዚአብሔር ወደ ማስተዋል ይመልሰን ዋቀዩ ገራው በእናት ነው።
ያስተምራቸው ዘንድ መልካም መንፈስን ሰጣቸው ለ ከሳን በርሲሱ ግቲ አፉረ ጋሪ ሳን ይከነ ለ አይምሯቸውን እንዲያስተውሉ አይምሯቸውን ከፈተላቸው ለ አከው በታኒ ሰሙ ሳን ይበን ይብጨ ሊዲያ እነ ጳውሎስ የምትናገረውን እንድትሰማ እግዚአብሔር ልቧን ከፈተላት ለ ሊዲያኒ ኢሳ ጳውሎስ ፋር በተነከሸን ነገስ ዋጋው ለፈሽ ይበን ይብጨ ዛሬም እግዚአብሔር ልባችን ይፈታው ዋቀይ ወራስ ሌላ ጴገኝ ነው ባባ መቼም ቢሆን ይሮማ ካሚለ ልባችን እግዚአብሔር ካልከፈተው ለጴገኝ ዋቀይ ይወይን በነ ማንንም ልከፍተው አይችልም እኛ ለበኑ እንደንደው እኛ ግን መፈቀድ ያስፈልጋል ኑላ የሙቃ እግዚአብሔር ግን ምን ይፈልጋል ወቀየ ግን ማልበር ባዳ ከነና ከናንተ አናራሲን ራ የልብ መዘጋጀትን ነው ቆጣ ለጴ ዛሬ ወለ መጻፍ ምሳሌ ላይ ነው የሚያመራኝ አረጋራ ጫው ፈቀኛ አትነገገሳ የሰው ማለት የልብ መዘጋጀት ከሰው ነው ለ ቆጣውም ለጴራ ነው ወብከ ደጀ የምላስ መልስ ግን ከእግዚአብሔር ዘንድ ነው ለ ዴቪን አረባራው ቀዩ ግሬ ስለዚህ ልባችን እናዘጋጅ ካናፍስ ተፈገኛ እግዚአብሔር ብዙን ጊዜ ወቀየሩ ባየ መጻው ምሳሌ ላይ አሁንም ስናገር መጫው ፈቀኛ ተቀረደበት ልጅ ሆይ ልብን ስጠኝ ይላል ሙጫ ኮለጴገና ግንጨ ፈቃዳችንን አየመከኝ ሐሳባችንን ያደገኝ የደበቅነው ሁለንተናችንን ወንተቆሳት የከሰገኝ ለእግዚአብሔር መስጠት ማለት ነው ወቀየው ፍምነጭ ከበለ እግዚአብሔር ይሁን ወቀየው ፍምነጭ እግዚአብሔር ይናገራል ወቀየው ድበል ለምሰሙት እግዚአብሔር ይናገራል እና ወረ ጠጋን ተዋቀም ድበል ከበለ እግዚአብሔር ይሁን ወቀየው ፍምነጭ የነን ቀን የሰጠን እግዚአብሔር ነው ይሮከና ተምከን ወቀየው ሐሰት እንድናደርግ አከት ገመን ደስ እንድለን አከት ገመን የነን ቀን የሰጠን ይሮከና ተምከን የሰራዊት አምላክ እግዚአብሔር ነው ወቀየው ጉፍታ መጫት ከበለ እግዚአብሔር ይሁን ወቀየው ፍልፍናት ጸልየን ወደ ቃሉ እንሄዳለን ከራኔ ጋር ግዴ ወቀየው ዴ እግዚአብሔር አምላካችንና አባታችን ሆይ ወቀየው አባገኛ ስለዚህ ሰዓትና ጊዜ ተባረክ እስ ይሮከና ሰዓት ከመጥቶ ይፋጥ በኢየሱስ ስም ተመስገን ወቀየሱስ ይንፋጥ መንግስቴ ይባረክ ተማንካ ይብፋ ዙፋኔ ይባረክ ተሶካ ይብፋ ከዘላለም እስከ ዘላለም መንግስቴ ይባረክ በራባራን ወተማንካ ይብፋ የእግዚአብሔር መንግስት ለዘላለም የተባረከ ይሁን ወጥማን ዋቀየ በረበራን ካን ይብፋ ያጣው የእግዚአብሔር ዙፋን ለዘላለም የተባረከ ይሁን ተሶን ዋቀየ በረበራን ይብፋ የእግዚአብሔር ስም ለዘላለም የተመሰገነ ይሁን መቃኑ ዋቀየ ካን ይብፋ ያጣው በረከትና ክብር ምስጋና ለእግዚአብሔር ይሁን ኤባ ገለኒ ዋቀየ ፋጣው በረከትና ክብር ምስጋና ለታረደው በግ ለኢየሱስ ክርስቶስ ይሁን ኤባ ገለኒ ኦሊቸ ሰቀለሜ ዲት ያጣው ለታረደው በግ ኦሊቸ ሰቀለሜ ክብርና ምስጋና ኡልፊኒ ፊ ገለን ከዘላለም እስከ ዘላለም ድረስ በራማ በራት ከትውልድ እስከ ትውልድ ድረስ አልወጣ ማደሎታት ከዘመናት እስከ ዘመናት ድረስ በራማ በራት ይሁን አጣው ይሁን አጣው ክብር ለእግዚአብሔር ይሁን ዋቀየ ኡልፊና አጣው እግዚአብሔር አምላካችንና አባታችን ዋቀየ አባኪን በዚህ ሰዓትና ጊዜ ይሮከና ሰዓት ይካ ቃልን እንድናስተውል ቢከ ከወኑቲ ቃልን እንድናስተውል የሚያደርግ ዱብከ ከወን ከንቆጥ ያንተ መንፈስ አፉርከ ቅዱሱ ያንተ መንፈስ ኩፍርከ ንቁልቁሉን ቅዱሱ ያንተ ቅባት ቀመቦ ዲባቲከ ንቁልቁሉን እንዲያስተምረን ጸልያለሁ አከኑ ወርሲሱስ ነንካ ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ አከሳም ወርሲሱቪቲ አፉረሳ ሳጋሪ ከንክተር መከጫቡ የሚያስተምረን መልካሙ ያንተ መንፈስ ይሰጣል ከንበርሲሱ አፍሪካን ይጋሪ ምፋክል ለተናጋሪውም ለሰሚውም የሚያስፈልግ ያንተ ጸጋ በኢየሱስ ስም ለቀቅ ሳዱባቱ ፍስ ሳላጋው ፍስ ከመርጋሩ አያኒ ገደዲ ክብሪን አሳየን ወልፊና ገነቱ ሙሉ የምሰሙ ሁሉ ተነክቶ ይውጡ ወር ዳጋኑ ድምጡት ያቧማን በጌታ በኢየሱስ ስም ይነኩ መቃጎፍታ ኢየሱስ ክርስቶስን ወር ዳጋኑ ድምጡት ምነከተቡ ምንከሳንተቡ በመለኮታዊ ኃይል ይነኩ ሁምና ኡማ ከቲን ከትቧማናታ በታላቅነት ይነኩ ሁምነከ ዘጉዳል ከንትቧ ማናታን እግዚአብሔር አንተ ብቻ ጌታ ነህ ዋቀየው አትድዋ ጉዳል የወገኖቼ እንቆቅልሽ ይፈታ ይቦኖ ቦለተኮቲ ካሊካሚ ሀታ የነፍሳቸው እንቆቅልሽ ይፈታ ይቦል ቡሳሪ ካሊካሚ ሀታ የህይወታቸው እንቆቅልሽ ይፈታ ጅረኛ ሳኒ ቦሳሪ ካሊካሚ ሀታ መርገም ከወገኖቼ ላይ ሁሉ እንድሰበር ጸልያለሁ አርሲ እንድማ ቦለተኮራ ካንጫብ ያታ ወገኖችን የሚያስጨንቅ ሁሉ የተመታዩ ወንተ ቦለተኮራ ከሱንቱም ተሳከ ወጀንዲና ካርኩ ተሚያታ ረፍትና መዳን ወቆናም ነጋን ደስታና ተድላ ገመቹ ዳፊ ነጋን ለወገኖች እንዲሆን ጸልያለሁ
ቦሎታ ኮቲ በከታው ሲን ካራ ስለ ሁሉም ነገር ተመስገን ዋንዱ ማፍ ገለተው ክብሪን አሳየን ፍነከን ተገርሲሲ ያንተ ክብርን ማየት እንፈልጋለን ፍነከ አርጉ በርባን ወገኖቼ አንተን ክብሪዩ ቦሎኒኮ ፍነከ አርገን ክብሪን ናፍቀናና ክብሪን አሳየን ኡልፍነኬ ጎፍታ ኤቦኔራ ኡልፍነኬ ኑዋግልሲሲ ይህንን ስለምታደርግ ነገር ተመስገን ዋንተ ድንግሲዛ ዋንጎቶ ፉልፋት በተወደደው ሮጃለተም በልጂ ትትን ጃለተ ኢየሱስ ክርስቶስ ኢየሱስ ክርስቶስ ስም አሜን አሜን የአምላካችን እግዚአብሔር ብሩክዮን መካኑ ወቀዮ ከኛ ከነ ተፈሪት ዛሬ የምናየው እግዚአብሔር ቃል የምንገኘው አራ ካሊ ላሉ ድብ ወቀዮ ዶን ተርገሙ በዮሐንስ ወንጌል ወንጌለ ዮሐንስ ምዕራፍ 3 ቁና ዘዲ ከ31 እስከ 36 ያለው ነው። ቁና ዘዲ ሶዶሚ ተቆጥይ አማ ሶዶሚ ጫት ዘ ቡክ ኦፍ ዘ ጎስፐል ኦፍ ጆን ቻፕተር 3 ቨርስ 31 ትሩ 36 በጌታ በኢየሱስ ስም አነባለሁ። ከላይ የምመጣው ከሁሉ በላይ ነው። ከምድር የሚሆነው የምድር ነው። የምድሩንም ይናገራል። ከሰማይ የምመጣው ከሁሉ በላይ ነው። ያየውንና የሰማውንም ይመሰክራል። ምስክሩንም የሚቀበል የለም። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። እግዚአብሔር ላከው የእግዚአብሔርን ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥምና አባት ልጁን ይወዳል ሁሉንም በእጁ ሰጥቶታል በልጁ የሚያምን የዘላለም ህይወት አለው በልጁ የማምን ግን የእግዚአብሔር ቁጣ በርሱ ላይ ይኖራል እንጂ ህይወትን አያይም። ወንጌለ ዮሐንስ በቆና ሰዲ ለኮፕሳ ሶዶሚ ተኮ አንጋ ሶዶሚ ጃት ኢየሱስ ተፉፌ እንኒ ኦሊዱፉ ሁንዱ ማረጅራ ነምን ለፈከና ከኑማ ለፋቲ ዋይ ሰለፈራዱበተስ እንኒ ዋቀራዱፉ ሁንዱ ማረጅራ እሳርጌ እሳደጌ ሰነስ ኡጋምባ isa inni dhugaa bahus humtunu hinfudhatu isa inni dhugaa bahu kan fudhatu immoo waaqayyoo dhugaa qabeessa akka ta'e mallattoodhaan cimseera inni waaqayyoo isa argee dubbiidhuma waaqayyo dubbata waaqayyo afuricha safara malee hin kenneo abbaan ilma isaan jaallataa waan hundumaas harka isaatti kenneera namni ilma waaqayyootti amanu jireenya barbaraa qaba ilma waaqayyoof kan hin abboomne garuu jireenyan argatu eekkamsa waaqayyootu sararratti hafa malee jedha aqoof galanna ta'u የእግዚአብሔር ስም ብሩክ ይሁን። ዋቀዮፍ ገለና ታ በዚህ ስፍራ ላይ እዶ ገነት ያው የወንጌል መጽሐፍ የተጻፈው ወንጌል ዲካን በረካ በማቴዎስ ማቴዎስ በሉቃስ ሉቃስ በማርቆስ ማርቆስ እንደዚሁም በዮሐንስ ነው። ከሰማስማ ዮሐንስ ቀጥታ እነዚህ የተወሰዱት ወርቁን ይፈነሳል ፈጣማን የእግዚአብሔር ልጅ ኢልማዋቀዩ በእብራን ላይ ስናገር ብሮተር ተቀበለበት እግዚአብሔር በተለያዩ ጎዳናና በተለያዩ መንገድ ዋቀዩ ከራገረ ገራራ ለአባቶቻችን በተናገረ ጊዜ ይላል አቦታከ ንጥ አቁማሩበት የጀ ከዛም አልፎ ተርፎ ስማረስ ዳርበይ እኛን የዘመኑን መጨረሻ ግን ሰርማረት ነው እንገሩ እግዚአብሔር በማን ተናገረን ዋቀየ ይብራኑ ድበተ በገዛ ልጁ ኢልማ ኦፊሳት እጥም ከቅፉ ወጣው ባባሳየ ከባባሳ ጀላበይ ከቅፉ ወጣው ከባባሳ ጀላበይ በራሱ ተናገረ እግዚአብሔር ከም ኢልማ መታሳት እንትሩበት እግዚአብሔር ዋቀዩ ራሱን በራሱ ተናገረ ኦፍ መሳቲ ኦፍ መሳን እንትሩበት ከብለ እግዚአብሔር ይሁን ዋቀዩ ፍልፍና ተው ለዛ ነው
እነዚህ የወንጌል መጻፍቶች ከራፊ የማው ጫፈኒው ወንጌላ ኩን ቀጥታ ጌታ ኢየሱስ ክርስቶስ የተናገረው ነው። እስማ ክርስቶስ ዱባቴ ወፍታችን ወፍታን ግን ኢየሱስ ክርስቶስ ነው ዱባቴ። ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ለዛ ነው ከና ከሁሉ በላይ ከሁሉ የሚመጣው ከሁሉ በላይ ነው ለን እኔ ባራ ፈውንዱ ማወል ጀ ከላይ የሚመጣው ከሁሉ በላይ ነው ለን ባራ ገን ፈውንዱ ማወል ጀ። ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ታው ከላይ ጉባ ከላይ ካለ ምን አለ ጉባዮ ጉባር ማለት ጅራ ከታች ደግሞ አለ ማለት ነው። ጉባዮ ጅራ ተገጀላን ሞጅራቾ ያው ከምድር የሚሆነው የምድር ነው ይላል። እኔ ለፈራ ለማራ ምን ይናገራል? ምድራዊ ነገር ይናገራል። ለፈረዱበታቾ ሳልፈራዱበት ከምድር የሆነው ከለፈረተ ምድራዊ ስለሆነ ለፈዋንተ ታይ ውስጥ ያለው ምን ይናገር? ስለ ምድራዊ ነገር ይናገራል። ዋ ማለፈራዱበት ጌታ ኢየሱስ ክርስቶስ ወፍታን ከኝ ኢየሱስ ክርስቶስ የሰው መልክ መስሎ ቢፈነማ ፈቃቴ ተወልዶ ቢፈነማ ወፈቴ አለቴ ግን ከምድር አይደለም የመጣው። አታው ማለ ለፈረምቲ ሰማያዊ ነው። ዋቀራ ከላይ ነው ጉባር ይህ ማለት ከላይ ነው ሰጭን ጉባር ከላይ የሚመጣው ሁሉ በላይ ነው ማለት ጉባቴ ከነፎ ሁንዱ ማራ ኦልጀቹን ጀቹኒ ኢየሱስ ከሁሉ በላይ ነው ማለት ነው። ኢየሱስ እንዱ ማወልጀቹ ምንም እንኳን ሰውን በመስል ነው ወለዮ ከፈቀደዩ ከሁሉ በላይ ነው ማለት ሁንዱ ማወልየት ከሁሉ በላይ ነው ሁንዱ ማወል ኢየሱስ ድንቅ ነው። ኢየሱስ ድንቅ ምንም እንኳን መከራ ብቀበልም ረክነለዮ ፍራትለ ከላይ ስለመጣ ጉባራ ወንፌ እርሱ ምንድነው እኒ ማልያ ከሁሉ በላይ ነው ሁንዱ ማወል ሁሉ ጊዜ ከእግዚአብሔር የሚመጣ ነገር በላይ ነው። የራውንድ ማቀዋቀዩ ብራርቱ ጉባር ክብር ለእግዚአብሔር ይሁን። ማቀዩ ፍናታው ለምንድን ነው ማሊቪ ከሰማይ የሚመጣው ከሁሉ በላይ ነው ላል ዋቀራ ከንፌ ኡንዱ ማወልጀ ያየውንና የሰማውን ይመሰክራል። ዋንተር ጌፊ ዋንተ ዳገቲዩ ዱጋባይ በእግዚአብሔር አብ ዘንድ ያየውን ይናገራል ማለት ነው። ዋና ባቡ ከተርጌ ዱባታይቾ ያየውን ሰማውን ዋንተር ጌፍ ዋንተ ዳጌ ያየውን ዋንተር ከላይ ሰማውን ጉባራ ዋንነገ ከላይ ያየውን ጉባራ ዋን ይመሰክራል ይላል። ዱጋባይ በጣም ይገርማችሁ ግን ዋየዋ ሲንቡ ይሄ ከላይ የሚመጣው ስናገር እንኒ ጉባራ አርፊ ኮን የረደበቱ እርሱ ነው የሚሰማ የለም ነሚደገው እንጂ በጣም በዚህ ነው ይሄን ዮሐንስ ራሱ ጽፍ እንደዚህ አይነት ነገር ነው የጻፈው። ዮሐንስ ለሮበር ዘካስ ጌዴ በርሬስ ምንም እንኳን ከላይ ቢመጣም ጉባራ ዮ ፈዩ ምንም እንኳን ኦሪጅናል ቢሆንም ዮ ዘልቀባዩ ታዩ ምንም እንኳን ከሰማይ ሰማያት ቢመጣም ዋቀባ ቀራ የፈዩ በጣም ምገርማችሁ ባየውስ እንዴ የርሱን ምስክር የሚቀበል የለም ላል ወገቦው ሲሳቀን ነገው እንጂ ወይ አይን ካንፈታ እንጂ ረ ምናልባት እኛ ታሪ መጽሐፍ ቅዱስን ስላለንበም ጫፈታ ቁላው አንድብም ነው አሁን ምስክሩን የሚቀበል ያለን ያሉ ይመስላል። ወገቦው ሲሳቀን ተፈታ እንደተፈቃ ነገር ግን አታው ማለት እስቲል አሁንም አሙ ማይ አሁንም ገና አማዩ ገና የክርስቶስ ምስክር የማይቀበል ተወዳለ ዱጎም ሰክርስቶስ ካንፍረን አሎ ተካሲቱ ጅራማዩ አሁንም አለ አሙ ማዩ ጅራ ለነዚህ ሁሉ ነም ወራ ካሲቲፊ ወንድማ ምንም መገለጥ አስፈልግም ማየም ለነበርባችስ ምንም ራእይ አስፈልግም ወለተዛን በርባችስ ምንም ጎግል ማድረግ አስፈልግም ባየ ወንዲገጭም በርባችም በርባችስ ምንም ያለምንም ችግር ለከነቁማለ በቀላሉ የምገኝ ነው ሰልባት ከነርገም ለዛ ነው ከና ምስክሩን የተቀበለ ግን ላ ወገቦም ሰሳ ከንፈራ ተጀዳ ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመላል። ዋቀይ ዱጋ ከታየትዩ ማላተሰ ጀዳ በጣም ይገርማችሁ ባየ ቆንስኝ የጌታ ኢየሱስ ክርስቶስን ምስክር የተቀበሉ ወገቦም ሰ ክርስቶስ ወሪ ጎፍታ ገኝ ኢየሱስ ክርስቶስ ፍራታኒ እውነተኛ እንደሆኑ ዱጋታው ጌታ ኢየሱስ እግዚአብሔር አባ አተመላል ዋቀዩ አባኒ ኒመለተሰ ጀዳ የክርስቶስ ኢየሱስ ምስክርን የሚቀበሉ ሰዎች ዱጋውን ሰ ክርስቶስ ኢየሱስ ረፍጣታን ሁሉ ጊዜ እውነተኞች ናቸው ማለት ነው። የራውንድ ማዱጋ ዱጋ ወረዱጋ ረሰ ጀቹ
የክርስቶ ኢየሱስ ምስክርነትን የማይቀበሉ ግን ዱጎምስ ክርስቶስ ወርን ፍራኔ በአንድ ዓለም ላይ ለብየ ለፋራር በአንድ ጊዜ ውስጥ ኤሮም ተቆጥ እነተና ውሸት አለም እነት ሁለቱም እነት አይሆንም ተቃራኒ ነገር ሁለት ተቃራኒ ነገሮች እነት አይሆንም ወንቲፋላን ተቆ ኤሮም ተቆጥ ዱጋታው እንደንደው ሁለ አንዱ እነት ነው አንዱ ደግሞ ውሸት ነው ማለት ነው ተቆ ዱጋታ ተቆ መሰባታ አሁንም የእግዚአብሔር ልጅ አማዩ ኢልሚዋቀየ የማይቀበል ወሪን ፍራን የክርስቶስ ምስስ የክርስቶስ ኢየሱስ ምስክር የማይቀበሉ ዱጋውን ክርስቶስ ወሪን ፍራን እነተኛ አይደለም ዱጋምት ምክንያቱም ቃሉ ይናገራል ሰቦን ሳር ቢን ዋቀየ እንደጣ ይሄ ሰው ቃል አይደለም ልቢን ኩል ቢና ማማ የእግዚአብሔር ቃል ነው ቢዋቀየ የእግዚአብሔር ቃል ቢዋቀየ በዮሐንስ ሆኖ እንደጻፈው ነው ዮሐንስን ጎሬ አቁመ በረስ የእግዚአብሔር መንፈስ ፍሪ ዋቀዮ በዮሐንስ ተጠቅሞ ዮሐንስ ፈየደሜ የጻፈው መልእክት ነው ከበረስ እርግጭ ክብር ለእግዚአብሔር ይሁን ዋቀዮ ፍልፍነጣ እግዚአብሔር ላከው ዋቀዮ ካነርክ የእግዚአብሔርን ቃል እናገራን ድብ ዋቀዮ ድባታ በጣም ይገርማችሁ ደግሞ እግዚአብሔር መንፈሱን ሰፍሮ አይሰጥም ዋይ ባይስኒ ሞዋቀዮ ፍረሰስ ፈሬና በጣም ይገርማችሁ ባየ ባስኒ ለኛ የሚያስፈልገን ቃሉ ነው ወንቲል ባርባጭስ ዱፒሳ ለኛ የሚያስፈልገን መንፈስ ቅዱስ ነው ኩኑን ከን ባርባጭስ ፍራሳ እግዚአብሔር መንፈሱን ሰፍሮ አይሰጥም ላል ዋቀየ ፍራሳ ፍሬናት ከብለ እግዚአብሔር ይሁን ዋቀየ ፍልፍናታው እግዚአብሔር ሰውን አይገድብም ዋቀየ ነማን ዳንጌስ ለሰው ልጅ ሙጫናማ መልካም ነገርን ለመስጠት ዋንጋሪከን ነው እግዚአብሔር አይሰስትም ዋቀየ ራን እናም ቢፈጥ ሰዎች ግን ለሞት ለሰው ነገሮች መልካም ነገር ሲሰጡ ይሰሰታሉ የረናሞኒ ዋንጋሪ ወራና ማፍከኑ ጀራኒ በሙሉ ልብ አይሰጡም ግራጉት ራኒ በሙሉ ሐሳብ አይሰጡም ያደጉት ነው በሙሉ ፍቃድ አይሰጡም ሀያመጉት ነው ገና እግዚአብሔር ግን ዋቀዩ ገሩ እግዚአብሔር አብ ግን ዋቀየ ባንገር መንፈሱ ሰብሮ አይሰጥም አፍረሳ ሰፈረይ ነውላ የክርስቶስ ኢየሱስ ምስክርነት እንደምትነ የምትሰሙ ወገኖቼ ወጎምሰ ክርስቶስ ወረገሳ ነው ክርስቶስ ኢየሱስን የግላ ዳኛ አድርጋችሁ ተቀበላችሁ ጉፍታ ከኢየሱስን ፈይሳል ቡከ ሳይሆን ተቀበላችሁ ደስ በላችሁ ገመዳ እግዚአብሔር መንፈሱን ሰፍሮ አይሰጥም ዋቀየ ወርሳ ሰፈረ ሲኒፍላ እግዚአብሔር ከመልካም የሆነ ነገር ዋቀየ ዋንጋሪ ካንታይ ምን ይላል ዋልጀላ በብሉክዳን ከኩ ሞፋከት ባለጠጎች ደህዩ ይላል ወሪ በራሮን ወሪ በራሮኒ እንዮ ማንጀላ ባለጠጎች ደህዩ ተራቡ ይላል ወርበራሮኒ ኒ ዮማኒ ቤላኒ ሲና እግዚአብሔርን የሚፈልጉት ግን ዋቀዮ ነርበርባደን ገሩ ከመልካም ነገር አይጎልም ላል ዋንጋሪ ተቆራኒ ረተንጀታ ሁልጊዜ ወገነ ይራውን ማፍራታቁ እግዚአብሔርን በፈለከው ቁጥር ዋቀዮ ነክሞ በርባደተም ከመልካም ነገር ጎላሎ ብለ አታስብ ዋንጋሪ ራነኒ ረጣጀተያ ከመልካም ነገር ጎላሎ ብለሽ አታስብ ዋንጋሪ ናይ ረጣጀተያ ለብለ እግዚአብሔርን የሚፈልጉል ጊዜ ዋቀዮ ነው ረባዳ ይሮንዱ ከመልካም ነገር እንዳይጎሉ ዋንጋሪ ራከሳይን ረነፍ የእግዚአብሔር ቃል ተጽፎልናል ድቢ ዋቀዮ ነው በረሰ ዲጭ የእግዚአብሔር ቃል ተብሎልናል ድቢ ዋቀዮ ነው እንጀ ዲጭ ተነግሮናል ሙትማሜ ኢንፎርምድ ሆነናል ኢንፎርሜሽን ፈነር አውቀናል ቤክነ ሰምተናል አገኘ ምስክሩን ሰምተናል ወምሰሰ ሰምነ አገኘ ምስክሩን ሰምተናል ወምሰሰ አገኘ ዲጭ ክብር ለእግዚአብሔር ይሁን ዋቀዮ ፍናጣ ኢየሱስ ጌታ ነው ኢየሱስ ጎፍታ እግዚአብሔር መንፈሱን ሰፍሮ አይሰጥም ዋቀየ ፍርሳ ሰፈሬ ነማ የምናመልከው አምላክ እንኒ ዋቀየ ፈን ዋቀየ መልካም ነገርን ለማድረግ ዋንጋሪ ጎቹ ለኛ ምጽጽት አምላክ አይደለም ዋን ጋቡሚቲ ዋቀ ጋቡሚቲ ከመልካም ነገር ምንጭ ጋር እንድንገናኝ ቡርቃ ጋር ጂኒ ወለርጉፍ ሁሉ ጊዜ እግዚአብሔር ይፈልጋል ዋቀየ ሮንድ ባርባር ሁሉ ጊዜ እግዚአብሔር መሻቱ ነው የሮንድ ማዋቀየ ፍጥሳት የእግዚአብሔር መሻቱ ፈዲ ዋቀየ ለኛ ኖፍ መንፈሱን አፍረሳ ያለ ልክ መስጠት ነው ረደበርሴን ፍከኑ ረደበርሴ አራብ እኔ እደካለሁ አለ ጌታ ኢየሱስ እኔ እሄዳለሁ አለ አንና እንደ ማጀረ ጎፍታ ኢየሱስ ግን እሄዳለሁ ብላ አለ ከኔ አጽናኙን ልክላችኋለሁ አለ ጀጀቤሳ ዝን ይፈናል ጌታ አጽናኙ መንፈስ ቅዱስ ጀጀቤሳ አፍረቁልቁል ነው በጣም ይገርማችሁ ያለ መንፈስ ቅዱስ ሰው መጽናናት አይችልም ባየካስ ንቡነም ተቆ አፈርኩልኩል መለየ ጀባቹ እንደ በጣም ይገርማሽ ይሄን የምንናገረው ቃል አሙ መለከ እንደባን ዱብንኩ ለዓለም ሁሉ ይሄ ምስክር አይገባም
ነሞተ ብዬ ለፋፉ የድጎመሲ ጉንገሉ ክርስትና መገለጥ ነው። ክርስትናማ ኔ ሙለታ ክርስትና መገለጥ ነው። ክርስትናማ ሙለታ ቀላልም አይደለም፣ ሳልባሚት ከባድም አይደለም። የባስሚት ክርስትና ግን መገለጥ ነው። ክርስትናማ ገሩ ሙለታ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍናታ እግዚአብሔር መንፈሱን ሰፍሮ አይሰጥም። ዋቀየ ፍረሳ ሰፈሬ ነው ማላት። ስለዚህ እግዚአብሔር ከናፊስ ዋቀ ጊዜ ለኛ መልካም ነገርን የሚያስብ የሮንድ ማዋንጋሪ ከንብያ ከኛ በላይ መልካምን ነገር የሚያስብ ውጫላ ዋንጋሪ ንብያ ከኛ የበለጠ መልካምን ነገር የምመኝልን ውጫል ሲሴ ዋንጋሪ ንብያ አንድ አባት አለን። አባት እኮ ቀም አንድ ተወዳዳሪ የሌለው አባት አለን። አባቂ ጠንቀመ ተቆ ቀም በዙፋኑ ላይ የተቀመጠው ቴሶ ሰረቀንታይ አለን። ንውጅራ መንፈሱ ሰፍሮ ለኛ አይሰጥም። አቡረሳ ሰፈሬ ነው ብላ መልካምም ነገር ለኛ ሰጥቶ የማይጠግብ አምላክ አለ። ዋንጋሪ ነው ከኔ ከኔ ቆም ነበር። ስለዚህ የጌታ ኢየሱስ ክርስቶስን የተቀበላችሁ ደስ በላችሁ። ከናፊስ ኮፍታ ሲወር ፍረተን ገመደ የልጁ ኢየሱስ ክርስቶስ ደም ግንባራችሁ አለ ደስ በላችሁ። ይግ ኢየሱስ ክርስቶስ አደገ ሰንረከን ጅሩ ገመደ ስማችሁ የክርስቶስ ኢየሱስ ታርጋ ያለባችሁ ደስ በላችሁ። መቃንከሰን ክርስቶስ መቃ ክርስቶስ ከን ቀቡ ገመደ ደስ በላችሁ ገመደ መልካምን ነገር ለኛ ሰጥቶ ዋና ጋር ንፍከነ የማይደክም አምላክ አለን። ካንን ደጠምኔ ዋቀ ከሲቀም የማይታክት አምላክ አለን። ዋቀ ደጠምኔ ቀም የማይደክም ዋቀ ደጠም የማይተኛ አምላክ አለን። ዋቀ ረፍኔ ቀም የማንቀላፋ አምላክ አለን። ዋቀ ኢሙግኔ ቀም ለኛ መልካም ነገር ሳይደረግ ኑቲፊ ዋንጋሪ ኑፊንታይ ዝም የማይል አምላክ አለን። ዋንጋሪ ቱንፊ ጎረሚን ጫል ማከን ጀነ ባካ ኢየሱስ ጌታ ነው። ዋቅ ኢየሱስ ክርስቶስ ክብር ለእግዚአብሔር ይሁን። ዋቀ የፈልፈናታ እግዚአብሔር መንፈሱን ሰፍሮ አይሰጥም። ዋቀ የፈርሳ አንዳንድ ጊዜ የእግዚአብሔርን ስንሆን የረቶ ከቶ ኮሮና ማዋቀ የታ ባዶ እንመስላለን። ዱዋ ፈካ ባዶ አይደለንም። ዱዋ ምት ክርስቶስ ኢየሱስን የምጠብቁ ሰዎች ባዶ አይደሉም። ክርስቶስ ኢየሱስ የገን ዱዋ ምት የባለጠግነት ሁሉ ልክ ያለው ኢየሱስ ጋር ነው። ባዳሩማ ጉዳን ክርስቶስ ከሰጥ ጳውሎስ ራሱ ሲናገር ጳውሎስ ሊሮደበት አምላኬ እንደ ባለጠግነቱ መጠን ዋቅንኮ አከባዳሩማ እሳቲት በሚያስፈልጋችሁ ነገር ሁሉ ይሙላባችኋል። ዋንተ ሲምበርባችሁ ዝንድማ እሲኒ ፈጉት ይችላል ይሙላባችኋል እሲኒ ፈጉት ይችላል። ክብር ለእግዚአብሔር ይሁን። ዋቀየ ሁልፈናታ የባለጠግነት ልክ ያለው እግዚአብሔር ዘንድ ነው። ባዳሩማ ጉቱካን ከዋቀየ የእረፍት ልክ ያለው እግዚአብሔር ዘንድ ነው። በቆና ጉዳ ካንቀዋቀ ሰላም ለላችሁ ወገኖች ወር ነጋን ቀብ ነፍሮ የሰላም ጥግ ያለው ኢየሱስ ጋ ነው። ነጋን ጉቱ ኢየሱስ ክርስቶስ ከስ ለሰላሙ መጨረሻ የለው ማለት ነጋን ሰርማ ይንቀቡ ጀ ሰላም ያጣችሁ ነጋው ረብደን እረፍት ያጣችሁ በቆና ወር ረብደን ወደ ኢየሱስ ኑ። ክርስቶስ ኮታ ኢየሱስን ተቀበሉ። ኢየሱስ ክርስቶስ ይፈራ ኢየሱስን ላለመቀበል አደጋ ነው። ኢየሱስ ክርስቶስ ይፈራችሁ ኢየሱስን በላዳ ኢየሱስን ከተቀበላችሁ ኢየሱስ ክርስቶስ ይወፍራ ከድግድግ ጨለማ ዱካና ለመጥቂሳ ወደ ምድነቅ ብርሃን ነው የምትመጡት። ገረ ኢፈድን ቅሲሳ ማጥፍቱ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍናታ አባት ልጁን ይወዳል። አባን ምጫሳ እንቻል ተጀ የእግዚአብሔር አብ እግዚአብሔር ልጅን ይወዳል ማለት ነው። አባን ልማሳ እንቻል ተጀቹ ሁሉንም በእጁ ሰጥቶታል። ዋንንድ ማልከሳት ከኔ ረጀ ኢየሱስ ጋር የለለ ነገር የለም። ኢየሱስ ብራዋንት ምንም ቅሬታ ምን ነገር አለ? ዋንት ነው መቸከሱ እንጂ በክርስቶስ የሚያምን ሰው ምንም ቅሬታ የለውም። ነምን ኢየሱስ ክርስቶስ እጥያመን ዋቸው ቁጣ ቆዩ የሙላት ልክ ያለው ኢየሱስ ጋ ነው። ዋንት ጉቱን ነው ተው ኢየሱስ ብራጅራ የሙላት ልክ ጉቱን ድማ የክብር ልክ ኡልፍኒውን ድማ ማንጋና አለ እኛ ብራጅራ ኢየሱስ ጋ ኢየሱስ ብራጅራ ክብር ለእግዚአብሔር ይሁን። ወቀየ ኡልፍነታ ኢየሱስ ጌታ ነው። ኢየሱስ ጎፍታ ቁጥር 36 ላይ ለቆሳ ሰደም ይጫረት በልጁ የሚያምን ሙጫሳት ከነማን የዘላለም ህይወት አለው ይላል። ትሬኝ በረበራ ቀባይ የዘላለም ህይወት ቀላል እንዳይመስላችሁ። ትሬኝ በረበራ ሰርቋስ ለተፈቃቲ እንኳን ዘላለም ህይወት ትሬኝ በረበራ ምትይቴ ሰው ናም አንድ ቀንን ለማሳለፍ የውያ ተቆደር ኦልዱራ አንድ ቀን ለማለፍ ውያ ተቆደር ቡዳ አንድ ቀን ለመኖር ውያ ተቆጅራችሁ ብዙ ዋጋ ይከፍላል። ገቲባ የባሰ ግን ምን ላል በዚህ ስፍራ ላይ አቶ ማሌ ማል ተረዶ ከነት በልጁ የሚያምን ኢልመሳት ከነማን ምንም ስተተለለበት ወዶ ጎጎረ ከነቀ ምንም የማሻማ ወንታ
መጽሐፍ ቅዱስ የማሻማ ቃል አስቀምጦልናል። ድብን ዋቀዮ ለከነማ ሸክሲ ሚካኤት ይችላል። ሌላ ነገር አይደለም። ዋን ብራሚቲ ሌላ ኮተት አይደለም። ዋን ነገር ብራሚቲ ያለው ምንድነው? ከነኒ ጀሬ ማሊያ በልጁ የሚያምን የዘላለም ህይወት አለው ይላል። ኤል መሳቲ ከነማ ነው ጀሬኝ ባራባራ ካባጀራ በልጁ ታምናለህ ወገነ? በልጁ ታምናለህ? ኢልመሳት ኒ ያመንታ በልጁ ታምናለሽ? ኢልመሳት ቦሊቲ ኮኒ ያመንታ በልጁ የሚያምን ይላል። ነምኒ ኢልመሳት አመኑ ጀዳ የዘላለም ህይወት አለው ይላል። ትሬኛ ባራባራ ቀባይ የዘላለም ህይወት ማለት ትሬኛ ባራባራ ጀቹኒ ታይቶ ምጠፋ የሶስት ትንፋስ አይደለም። አርገሜ ከምባዱ አፍረና ማማሚት ከ30 አመት ወይም ከአንድ ቀን ወይም ደግሞ ከ60 ወይም ከ70 ከ80 አመት የምጠፋ አይደለም። ወጋስ ወድማት ይወከኒ ሞጃት ማት ተርባት ማት ከነርገሜ ወድም የዘላለም ህይወት ማለት ትሬኛ ባራባራ ጀቹኒ ስፍር ቁጥር የለው ዘመናትን ነው። ለቆብስ ባሮታ ከነን ቀምነ ጀቹ በልጁ ማመን ኢልመሳተ ማኑን ምን ያደርጋል? ማልጎት የዘላለም ህይወት ይሰጣል። ትሬኛ ባራባራ ከነ ያለ ክርስቶስ ኢየሱስ ክርስቶስ ኢየሱስ ማለት ዘላለም ህይወትን ማሰብ ትሬኛ ባራባራ ያዱን አይቻልም። እንደዳ ፈጽሞ ማሰብ አይቻልም። ተካ እንደንዳ ለመንግስተ ሰማያት ሞቱም ትሬኛ ባራባራ ብቁ የሚያደርግ ጉቱ ከነመጎዱ አንዱ የእግዚአብሔር ልጅ ነው። ቶኮ ኢልማዋ ቀዩ ወደንም ጠላንም ያለን ይብኝ ኢየሱስን ይዘን ነው የምንገባው። ኢየሱስን ቀበነቱ ገላ ያለ ኢየሱስ ኢየሱስ ማለት መታወቂያ ወርቃኝማ ያለ ኢየሱስ መታወቂያ ኢየሱስ ማለት ወርቃኝማ ማንንም መንግስተ ሰማያት ድርሽ አይልም። እኛም ለ ወርቃኝማ ኢየሱስ ክርስቶስ ይዮታይ ማለት ነው። የፈለገ ጽርቅ ለምን አይኖረውም? ድረኛ ቀጀልማ ባዬ ባዬው ቀባተይ ለምን ድመ መሙሉን አይጾምም? ማሊፍቲ ኡምሪሳ ጉቱን ጾም ለምን እድሜ ልኩን ለሰው መስጠት ለምን አይሰጥም? ጅረኛ ሳጉ ኡምሪሳ ጉቱ ማሊፍና ማፍከና ገነኝ ምንም ቢሆንም ከሚለጠ እድሜ ልኩን ለምን አያገለግልም? ኡምሪሳ ጉቱ ለናታ ያጀ እድሜ ልኩን ለምን አይማርም? ኡምሪሳ ጉቱ ይወራት ኢየሱስን ከለለው ኢየሱስ ይወንቀመ የዘላለም ህይወት የለም። ትሬኛ ባራባራንከ ምድራዊ ነገሮች ክራቴራ እንዳላቸው ትሬኝ ቢየ ለፋኩን ታይታ ኡላጋክ መቀበን መንግስተ ሰማያትን መስፈርታለሁ። ሞቱማን ትሬኛ ባራባራ ሱላጋ ንቀበ መስፈርቱ ግን ኡላጋንሳ ቀላልም አይደለም። ሳልባሚቲ ከባድም አይደለም። ጀባስሚቲ ምንድነው ማኔ በየዋነት ግራሙማራን የእግዚአብሔር ልጅ የሆነውን ኢልመዋቀ ይሰጣይ ኢየሱስን መቀበል ነው። ኢየሱስን ፍዳቹ ኢየሱስን መቀበል ነው። ኢየሱስን ፍዳቹ ዛሬ ኢየሱስን አልተቀበላችሁ ወገኖቼ አራ ኢየሱስን ካንፍራን ነፍሮተቆ ኢየሱስን ተቀበሉ። ኢየሱስ ክርስቶስን ፍዳ ኢየሱስን ስትቀበሉ ኢየሱስን ይወርት ፍራታን የመንግስተ ሰማያት ሰው ናችሁ። ወረሞትማ ዋቃ ድረኛ ባራባራ ረገለኝ መንግስተ ሰማያት ጅረኛ ባራሞትማ የዘላለም ህይወት ጅረኛ ባራባራ ዘላለም ህይወት ቀላል እንዳይመስላችሁ። ጅረኛ ባራባራ ጀቹ ሰፋስ እንደተፈቀደ ምድር ላይ ስላልለን ነው ምንም የማይመስለን። ለፈራዋን ጅሩ ማንት ተፈቀደ የዘላለም ህይወት ማለት ቀላል ነገር አይደለም። ጅረኛ ባራባራ ጀቹ ሰልፋሚቲ ትልቅ እግዚአብሔር ለሰው ልጆች ያዘጋጀው ዋን ጉዳ ዋቀዮ ጆሊና ሞታ ቆጴሴ ካዳም ውድቀት ጀምሮ እዳ ኩፋቲ አዳም ይገለ ከሰው ውድቀት ጀምሮ እርግ ኩፋቲ ነማታ ቦዳቲ እግዚአብሔር ለሰው ልጆች ዋቀዮ ኢልማናማ ያዘጋጀው ዋን ቆጴስ ትልቅ ስጦታ ከና ጉዳ ትልቅ ሽልማት በራሰ ጉዳ ትልቅ ክብር ኡልፊና ጉዳ ትልቅ ህይወት ጅሬኛ ጉዳ እርሱ የዘላለም ህይወት ነው። እንስ ጅሬኛ ባራባራት የዘላለም ህይወት ግን የምገኘው ትሬኝ ባራባራ ጋር ቆይን ኢየሱስን በማመን ነው። ኢየሱስ ይም ሌላ መላእክቶችን አትጥሩም። ኢየሱስ ክርስቶስ ይብራችሁ ዋም ብራ የመላእክቶችን ስም አትጥሩም። መቃይር ገሞታት ሌላ ማትጥሩም ኮም ብራሲ ዋምና ያልተጻፈውን አታነቡ። ዋንንም ባረፍ ማይ እንድብስ ያልተነገረውን አትናገሩ። ዋንተ ስለት እንድባት እንድባትና ከልኩ አትለፉ። የራሳረን እንድርግና መጨመር አያስፈልግም። ደበሉን በባች አሻሚ አይደለም። በቀጥታ ኢየሱስን ማምለክ ነው። ቀጥታ ኢየሱስ ተማኑ
ቀጥታ ኢየሱስን መቀበል ነው። ኢየሱስን ፍራጩ የእግዚአብሔር ልጅ የናዝሬቱ ኢየሱስን መቀበል ነው። ኢየሱስ ክርስቶስን መዋቀዩ ኢየሱስ ናዝሬት ይፍራጩ ክብር ለእግዚአብሔር ነው። ዋቀያ ብልፍናቶ በልጁ የማመን ግን ላል ኢልመሳት ከነማን ነገር ወይዳ የእግዚአብሔር ቁጣ በሱ ላይ ይኖራል። ከምሲ ዋጋ ሰራጭ ላይ እንጂ ህይወትን አያይምላል ማለ ጅሬኛን አርገቶ ይላል። ሰዎች ከበዚህ ቃል መሰረት ለሞኒ ከረደብ ይከናል ለሁለት ተከፈላለሁ ገለ መጥረው አንደኛው ተቆ የዘላለም ህይወት ያላችሁና ወርካን ጅሬኛ በራራ ረቀመን እና የዘላለም ህይወት ለላችሁ ጅሬኛ በራራ ወረንከ ክብር ለእግዚአብሔር ይሁን። ዋጋ የፍልፍና ነው። ሰው ዝም ብሎ እግዚአብሔርን ባመን የእግዚአብሔር ልጅ ባመን ነምን ይጫል መጀሬው ኢልማዋቀ ይወጣማል ዩአመኑባት ዩአመኑባት ሶሪ የእግዚአብሔር ቁጣ በርሱ ላይ ያለ ይላል። ኤልኤከም ሲዋቀዩ ሰረጅ ረጅ መጥፎ ነገር ሰራ ጥሩ ነገር ሰራ ሳይሆን ዋንጋሪ ዮኪን የእግዚአብሔር ልጅ የናዝረቱ ኢየሱስ በአንተ ላይ ባለመኖር የተነሳ ዋንጋሪ ዮኪ ቦና ማቱን ታይ ክርስቶስ የእግዚአብሔር ቁጣ በአንተ ላይ አለ። ክርስቶስ ኢየሱስኒ ዋኒ ኢንፍራቲኒፊ ኤከም ሰባራ ሰረጅ እንጂ ህይወትን አይምላል ማሌ ጅሬኛን አርገቱ ጀ ስለዚህ ወገነ ካናስ ፕሮቶኮል የእግዚአብሔር ቁጣ ያለባችሁ ወገኖች ኤከም ሲዋቀ ይወረቀብደን ወደ እግዚአብሔር ምህረት ኑ ገራ አራራዋቀ ይቆጣ ወደ ኢየሱስ ኑ ባካችሁ ገራ ኢየሱስ ቆጣ ማሎ ግዜ እንዳልፋችሁ የሮድስን እንደርብን ለኢየሩሳሌም ራሱ አለቀሰላት ኢየሱስ ኢየሩሳሌም ይፉ ኢየሱስን ቦይሮ እንደዚህ ያለ ያለቀሰላት ካስ ጀዴ ቦይ ለሰላምሽ የሚሆነው በዛን ቀን አንቺስ እንኳን ብታውቂን ነጋ ከፍ ካንተው ሮከና ለካይን በይን አሁን ግን ካይነሽ ተሰውሯል አለ አማ ገሩ ጀ ከድራ ረከተ ጅለ ጀ ወራት መጥብሻል አለ ጆተ ስትልፋይ ቅጥርም ቅጥሩብሻል አላት ግንቢት ስትጃር ግንቢት ስትጃር ወይ በየበኩሉም ያስጨንቁሻል አለ ከረገራ ገራ አንስ ረክስ ወይ ባንቹስ ድንጋይ በድንጋይ ላይ አይተው ማለት ከሳናላ ሪሲ አጋስ ረት አጋራጋራት ንይሰን ለምን ሲባል ማርጀና የመጎበኘችን ዘመን አላወክሽምና አላት። የሮት ዳወተሙን ከገውሲን በሬ ይሆን የጉብኝ ዘመንን አላማወቅ የሮት ኢላልቻ ነማገ ለኛ ያደረሰውን ኢየሱስን አላማወቅ ኑን ከንወርገተ ኢየሱስ ክርስቶስን በቁዲሱን የእግዚአብሔርን ፍቃድ አላማወቅ የማዋቀዮ በቁዲሱን ምን ያደርጋል ማርት ጎዳ የእግዚአብሔር ቁጣ በሰው ላይ እንድኖር ያደርጋል። አዴከም ሲዋቀው ከን ማረጅራቱ ወጣ ሰው ናም ከድግሪክ ጨለማ ወደ ምድነቅ ብራንስ መጣ ዱካን ለምት ከሰገራ ይፈልግ ሲዛይሮፍ ከዘላለም ቁጣ ይከም ሰበረበራ ወደ ዘላለም ረፍት እየመጣ ነው ማለት ነው። ገረብቆና በረበራ አሁንም ወገነ አማስ ፕሮቶኮል ወደ እግዚአብሔር ተመለስ ገረባቀየ ትሬቢ ጌታ ኢየሱስን ያዘው ጎፍታ ከኢየሱስ ኢየሱስን ፎል በግራ በቀኝ አታስብ ገረብታ ብርገንጀል ብዙ ሐሳብን አታስብ ባይ አር ባይሲ ለማዳን አንድ አንድ ብቻ ነው ፈዩድ አፍተኩት የእግዚአብሔር ልጅ የናዝሬቱ ኢየሱስ ብቻ ያስፈልጋል። ኢልማዋቀዩ ኢየሱስ ነማና ያለ ኢየሱስ ኢየሱስ ማለት መንግስተ ሰማያትን ማሰብ አይቻልም። ሞቱማዋቀዩ በረበራ ያዱን ደንዳ መንግስተ ሰማያት ሞቱማዋቀዩ ኢየሱስን ነው ኢየሱስ መንግስተ ሰማያትን ለማየት ሞቱማዋቀዩ ያለ ኢየሱስ አይቻልም። ኢየሱስ ማለት እንደንዳ ያለ ኢየሱስ ኢየሱስ ማለት መንግስተ ሰማያትን ማሰብ አይቻልም። ሞቱማዋቀዩ ያዱን ደንዳ እንኳን ማየት ማሰብ አይቻልም። ያ አርጉመንቲቲ ያዱን ደንዳ ነገር ግን እግዚአብሔር ምረት እጆች አታው ማለራሪ አሁንም የተዘረጉ ናቸው። አሙ ማለከዲለ ተባካቹ ወደ ምረቱ ኑ አማዩ ገራራሳ ቆጣ እግዚአብሔር ሰውን ይምራል። ዋቀዩ ነማገጌስ እግዚአብሔር በመረቱ እጅግ ባለጠጋ ነው ይላል። ዋቀዩ አራርሳት ጉዳራ እግዚአብሔር በመረቱ ባለጠጋ ስለሆነ ዋቀዩ አራርሳ ጉዳዋን ተጠይ ወደ እግዚአብሔር ኑ ገራ ዋቀዩ ንሳ ግቡ ቀልቤት ድድ ወደ ኢየሱስ ኑ ገራ ኢየሱስ ቆጣ ወደ ኢየሱስ ኑ ገራ ኢየሱስ ቆጣ ወደ ኢየሱስ ስትመጡ ገራ ኢየሱስ ይሮሮፍ የዘላለም ቁጣ በእናንተ ላይ ከእናንተ ላይ ይነሳል። ኤከምስ በርበራስ ይላል ወደ ኢየሱስ መመጣት ማለት ኢየሱስ ቁጥፉ ማየቹኒ ቁጣን ኤከምስ ከቁጣ ጥላ ስር መነሳት ማለት ነው። አርካ ኤከምስ አጀራባውቹ ክብር ለእግዚአብሔር ይሁን። ዋቀየ ኩንፈናታ እግዚአብሔር ረዳን ዋቀየ ነው አገርጋ ስለዚህ ያመናችሁ ክርስቶስን አጽንታችሁ ያዙ። ካናፍሶ ሪተማንታን ክርስቶስን ጀበሰ አጽንተ ኢየሱስን ያዘው ጀበሲት ክርስቶስን ቀበለ የህይወት ልክ ያለው ኢየሱስ ዛነ ፈይን ጅሬኝ ከቲ የነገሪ መጀመሪያና መጨረሻ ጅሬኝ ከጀልቀባ ጵመሳ የነገሪ
ማጠንጠኛ የነገሪ መጨረሻ ጅረኝከ ኡሚስ ጀርቀቢ ጡሚሳ የነገሪ መሰረት ያለው ቡር ጅረኛ ከቲ ኢየሱስ ጋ ነው ኢየሱስ ብራ ስለዚህ አሁን ኢየሱስን ተቀበሉ ወገኖች አማስ ኢየሱስን ፍራ አፍሮቶ ኢየሱስን ተቀበሉ ኢየሱስን ፍራ ኢየሱስን መቀበል ማለት ኢየሱስን ፍራ ጨጨ የተለያየ መላእክቶችን መጥራት ማለት አይደለም የተለያየ አማልክቶችን ዋቆተ ገርገራ ዋሞጀቹ ምት ክብር ለእግዚአብሔር ነው ወቀየው ፍልናታው አምላካችን እግዚአብሔር ስም ብሩክ ይሁን ወቀዋዩ ገኛ አይብፎን በልጁ የሚያምን የዘላለም ህይወት አለው ኢልመሳት ከነማን ድሬኝ በለባላ ቀባጅ በልጁ የሚያምን ኢልመሳት ከነማን የዘላለም ህይወት አለው ድሬኝ በለባላ ቀባጅ በልጁ በእግዚአብሔር ልጅ የሚያምን ድሬኝ ኢልመሳት ከነማን የዘላለም ህይወት አለው ድሬኝ በለባላ ክብር ለእግዚአብሔር ይሁን ወቀየው ፍልናታው አምላካችን እግዚአብሔር ስም ብሩክ ይሁን ወቀዋዩ ገኛ አይብፎን በዚህ ጸልይን በቃለን አስመረጥ ካለኝ የሰማይ ምድር ጌታ አባቱ ይባረክ አሜን ኩፍታ ዋቃፍ ለፋው ፈጥ አሜን ድብቄ ካቀበት ገርከኝ ማንፍቴ ሲያገለት አሜን በረበራ ኡልፋት እግዚአብሔር ተመስገን እንዳንተ ያለ በሰማይ በምድር ማንንም ስለሌለ አባቱ ተመስገን ተነክከቲ ዋቃፍ ለፈረት እንግዲህ ዋንተ ገለቶ ኤኒን ቃልን ይዘው ወደኛ መጣለ ኤኒን ቃል ባርክልኝ ሰገለ ካና ፍርዴ ገረከኝ ልፍተታ ሰገለ ካና ነው ኤብስ ኤኒን ቃል ጌታው ለበረከት አድርግልኝ ሰገለ ካና ኤባፍ ነው ጎል ሃሌሉያ ሃሌሉያ ኤኒን የሰሙ ትውልድ በሙሉ የተፈወሱ ይሁን ካናካን አጋኒ ካናካን አጋኒ አሎኑንም ቱ ከነብፋናታን ሃሌሉያ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ዋስክሬቤዴ ዋቃ አብርሃም ዋቃ ይስሐቅ ዋቃ ያዕቆብ ዋስክሬቤዴ ነው ሲያ አንተ የበረከት አምላክ ነህ አቲ ዋቃ የባት ዋስክሬቤዴ አስ አባርሰነ መራጭ አብስታ ማራደላ ባዲያ ሃሌሉያ በረከቱን ከሰውላት ሰብራል አባርሰነ መራጭ አብስታ መርገም ከሰው ልጅ ላይ ተሰብራል ያስክሪፋላዶኒያስ ሃሌሉያ በረደለበከን ዶላባዲያስ በሰው ልጅ ላይ የከበደ በሰው ጫንቃ ላይ የተቀመጠ ማንኛው መርገም በስከንድ በዚች ስከንድ ደቂቃ እየተሰበረ ይሁን ሰሙነ ማራካንታይ ሰገቲቲራ አንካይ መቃ ኢየሱስን ከንጨበተው ማንታሎ ተሮቪዲሊቪዲያስ መርካዳቦዲያስ ፉልዱን ያጎበጠ ዘመናትን አመታትን የቆጠረ በኢየሱስ ክርስቶስ ሚገለበጥ አለውተ ከንደብስ መቃ ኢየሱስ ክርስቶስ ነገለገሉ ሳዲ የከንዶዲያስ በትውልድ ጫንቃ ላይ የተቀመጠ ትውልድን ያስጨነቀ ማንኛው ነገር በጌታ በኢየሱስም የተሰበረ ይሁን አሎ ተረገት ይትረካንታይ ዋምት ፈደ መቃ ኢየሱስን ከንጨበተው ተውባያዳንያስ እግዚአብሔር አንድ ጊዜ ተናገረ እኔ ይሄን ብቻ ሰማ ዳዊት እንዳለ ሃሌሉያ ዋቀዮ አልመተኩሉበት አንስስ መንደገ ያኩማ ጀለ ዳዊት ኃይል የእግዚአብሔር ነው ሁምኒካ ዋቀዮት አሜን ሃሌሉ ያ አሜን ሃሌሉያ ሺራ ባአዶኒያ ሃሌሉያ ጌታ መንፈስ ቅዱስ ተባረክ ዋቀዩ አፍሮ ቁልቁሉ ኤብፈም በጌታችን መዳርታችን በኢየሱስም እኔን ቃል ባርክልኝ ቅድስኝ መቃያ ጎፍታይ እኔ ኢየሱስ ክርስቶስን ሰገሌ ካነ ነው ኤብስ አከዱት ጌታ ተከጅራሉ አተም ጋርጋር እንደ ቃል መኖር እንድንችል እርዳን ከተፈተ ታዲያ ከአርገምኑፍ ወርጋር እንደ ፈቃድ ሆነ እንድንገኝ እርዳን ሃሌሉያ በበቀል የሚወጡ መናፍስቶች ሁሉ ይቃጠሉ እጄ በመምሳን ከምባን አፍሮኒ ካንጉበታናታን በአንቲ በልጅ በኢየሱስ ክርስቶስ ሁሉ አሜን አሜን የአብርሃም ልጆች በሙሉ አሜን አሜን የአዳም ልጆች በሙሉ አሜን አሜን በጌታ በኢየሱስ ክርስቶስ እንዲያምኑ አሁን ልባቸው የተነካዩ ወፍታስ ክርስቶስን አከሳን ፈየኒ መቃ ኢየሱስ ክርስቶስ ሲቀራን አሜን አሜን እጆለን አዳም እጆለን አብርሃም ሁድምት ሳኒ ክርስቶስ ኢየሱስ ኢልማከቶ ከቻታማኔ አባርሳ ጀላ አከባኒ መቃ ኢየሱስ ክርስቶስን እዶ ኢሳንጅን እንደ ትለጴን ሳኒ ካንቶ ካሜ ሃቶ አሜን ከለኒ ፍኩኒ ጉዳን ማሲፋታ ክብር ምስጋና ላንተ ይሁን ቃሪ ዘማናችን ታደጋ የሮከኝ ረተፋ ከነቱልፋር ጌታ ኢየሱስ መቃ ጎፍታ ከኢየሱስ ክርስቶስን አሜን
የእግዚአብሔር አብ ፍቅር፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነትና ህብረት ከዘላለም እስከ ዘላለም ከእኛና ከመላ ዓለም ቅዱሳን ጋር ይሁን። የአብርሃም በረከት፣ የይስሐቅ በረከት፣ የያዕቆብ በረከት፣ የነቢያት በረከት፣ የሐዋርያት በረከት፣ የጌታ ኢየሱስ ክርስቶስ በረከት፣ የመንፈስ ቅዱስ በረከት፣ የመጨረሻ ዘመን በረከት በቅዱሳን ሁሉ ላይ ይሁን። ሳምንቱ የድል ሳምንት፣ የመከናወን ሳምንት ይሁንላቸው። የእግዚአብሔር ጸጋ ለዘላለም ይጠብቃችሁ። ያን ዋቀይ በረከታን ሳይ አሜን። እግዚአብሔር ቢፈቅድ ብንኖር ዋቀዮ የፈጠዮ ይችላል። እግዚአብሔር በሰጠን ጊዜና ሰዓት ያ ዋቀዩ ትንሽ እስክንገናኝ ድረስ አማው ለገብት የእግዚአብሔር ጸጋ ያን ዋቀዮ መንፈሱን ሰፍሮ ለማይሰጥ አፍሮሰ ሰፈረ ለእግዚአብሔር መንፈስ ለአፍሮ ዋቀዮ እኛን እና እናንተን አሳልፈን እንሰጣለን። እኔ ኖኒስ ኦፊ ከኔ ስሚስ ደውስ ሜላ አሜን። ሻሎም ሻሎም።